سلام إنا استلين ودين فوجبت هتدان يتشاتشن. عند تلمدو لدينا منتو بياقوتي ردو تال بلا نسب نمكر زم بقبلنا. لزاري سلام هات أن عنكت كانسر وين سلام هات أن شاف كانسر للنسب وقودنا. أبرونا تشاي لين. በዓለም ላይ አስከፊና ገዳይ ከሚባሉ በሽታዎች በዋነኝነት ካንሰር ይጠቀሳል። በዓለም ጤና ድርጅት በተደረገው ጥናት በዓለማችን ላይ በካንሰር የተያዙ ሰዎች ቁጥር 10 ሚሊዮን አካባቢ እንደሆነ ሲገልጽ ከዚህም ግማሹን ፐርሰንት የሚይዙት ሴቶች ናቸው። በሴቶች ላይ ከሚከሰቱ የካንሰር አይነቶች መካከል አንዱ የማህፀን ካንሰር ነው። ማህፀን ስንል በውስጡ የተለያዩ የሰውነት ክፍሎች የያዘ ሲሆን በአጠቃላይ ማህፀን ማለት የስነ ተዋልዶ አካላትን ወይም የመራቢያ ክፍሎችን ሰብስቦ የያዘ የሰውነት ክፍል ነው ማለት ይቀላል። የስነ ተዋልዶ ሰውነት ክፍልን ካነሳን ደግሞ በይበልጥ በሴቶች ላይ ተኩራል። የሴቶች የስነ ተዋልዶ የሰውነት ክፍልን ስንመለከት በአራትና ከዛም በላይ ይከፈላሉ። ለአሁን አራቱን የሰውነት ክፍልን እንመልከት። የመጀመሪያው የእንቁላል ማምረቻ እጢ ወይም ኦቫሪ የሚባለው ነው። ሁለተኛ ዋናው ማህፀን የምንለው ማለትም የወር አበባ የሚመነጭበትና ልጅ የሚያድግበት ክፍል ነው። ሶስተኛ በእንቁላል ማምረቻ እጢና በዋናው ማህፀን መካከል የሚገኘው የእንቁላል መተላለፊያ ቱቦ ነው። አራተኛ የስነ ተዋልዶ ክፍል የማህፀን አንገት የምንለው ሲሆን የወር አበባ የሚወጣበት እና ልጅ ሲወለድ የሚያልፍበት አካል ነው። ከላይ በአራት ክፍለን የተከስናቸው የስነ ተዋልዶ የሰውነት ክፍሎች በማህፀን ውስጥ የሚካተቱ ክፍሎች ናቸው። ታዲያ የማህፀን ካንሰር የምንለው በእነዚህ የሰውነት ክፍሎች በሙሉ ሊከሰት የሚችል የካንሰር አይነት ማለታችን ነው። አብዛኛው ጊዜ በሴቶች ላይ የሚያጋጥመውና የተለመደው የካንሰር አይነት የማህፀን አንገት ካንሰር ወይም የማህፀን ጫፍ ካንሰር ነው። ይህ ካንሰር ከማህፀን አንገት ሴሎች የሚነሳ የካንሰር አይነት ነው። ይህ ካንሰር ሲከሰት ምንም አይነት ምልክት ላይታይ ይችላል። ነገር ግን በሽታው ደረጃው እየጨመረ በመጣ ቁጥር ሊሰማን የሚችሉ የህመም ምልክት ሊመጣ ይችላል። በሽታው በጨመረ ወቅት ሊታዩ ከሚችሉ ምልክቶች መካከል አንደኛ የግብረ ስጋ ግንኙነት ካደረጉ በኋላ ከብልት አካባቢ ደም መታየት፣ ሁለተኛ የግብረ ስጋ ግንኙነት ወቅት ህመም መኖር፣ ሶስተኛ በወር አበባ ዑደት መካከል ወይም ካረጡ በኋላ ከብልት ደም መታየት፣ አራተኛ ሽታ ያለውና ደም የቀላቀለ ፈሳሽ ከብልት መፍሰስና የመሳሰሉት ናቸው። የማህፀን አንገት ካንሰር መንስኤዎች በትክክል ምን እንደሆኑ ባይታወቅም በዋነኝነት መንስኤ ይሆናል ተብሎ የታሰበው ሂዩማን ፓፒሎማ ቫይረስ የሚባለውና በግብረ ስጋ ግንኙነት አማካኝነት የሚተላለፍ የቫይረስ አይነት ነው። ሆኖም ግን በዚህ ቫይረስ የተያዙ ሁሉም ሴቶች በማህፀን አንገት ካንሰር ይጠቃሉ ማለት አይደለም። ሌላው ለዚህ ካንሰር መንስኤ ይሆናል ተብሎ የሚገመተው በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶች እንደሚኖሩበት ልማድና ያናኗር ዘይቤ ለችግሩ መፈጠር ምክንያት ይሆናል ተብሎ ይታሰባል። የማህፀን አንገት ካንሰር በድንገት የሚከሰት በሽታ ሳይሆን ቀስ በቀስና ደረጃ በደረጃ እየተሰራጨ ወደ ካንሰርነት የሚለወጥ በሽታ ነው። ማንኛውም በሽታ መነሻ እንዳለ ሁሉ ለማህፀን አንገት ካንሰርም መነሻ ወይም ሊያጋልጡ የሚችሉ ነገሮች አሉ። ከነዚህም መካከል አንደኛ ከአንድ በላይ የወንድ ጓደኛ ያላቸው ሴቶች ወይም ወንዱ ከብዙ ሴቶች ጋር ግንኙነት ያለው ሆኖ ከዛ ወንድ ጋር ጥንቃቄ ይጎደለው የግብረ ስጋ ግንኙነት የሚያደርጉ ሴቶች የመያዝ እድላቸው ከፍ ያለ ነው። ሁለተኛ እድሜያቸው ከ18 ዓመት በታች ሆኖ የግብረ ስጋ ግንኙነት ይጀምሩ ከሆነ የመያዝ እድላቸው ይጨምራል። ሶስተኛ በአባላዘር በሽታ ተጠቅተው ከነበረ፣ አራተኛ ሲጋራ ማጨስ ለማህፀን አንገት ካንሰር የመጋለጥ እድላቸው ከፍተኛ ነው።
የማህፀን አንገት ካንሰር ከሌሎች የካንሰር አይነት ለየት የሚያደርገው ምክንያት መከላከልና ቅድመ ደረጃው ከታወቀ ወደ ካንሰርነት ሳይለወጥ ሊገታ ይችላል። የጤና ባለሙያዎች እንደሚገልጹት አንዲት ሴት እድሜዋ ከ21 ዓመት በላይ ከሆነች ወይንም የግብረ ሥጋ ግንኙነት ማድረግ ከጀመረች ከ3 ዓመት ጀምሮ በየዓመቱ የሚደረግ የጤና ምርመራ እንድታደርግ ይገልጻሉ። ህክምናዎቹ የሚሰጠው እንደ ካንሰሩ የህመም ደረጃ፣ የህመም አይነቶችና የህክምና አይነት ይለያያል። በመጨረሻ የቅድመ ካንሰር ምርመራን በወቅቱ በመመርመር የማህፀን አንገት ካንሰርና ተያያዥ የሆኑ የማህፀን ካንሰር በሽታዎችን መከላከል ይችላሉ። አብሮኝ ስለነበሩ ከልብ አመሰግናለሁ።